የአርባምጅ ከተማ የቱሪስት መስህቦችን መሰረት በማድረግ በርካታ ወጣቶች በማስጎብኘት ሥራ ላይ ለዓመታት ተሰማርቶ መቆየታቸው ይታወቃል በከተማዋ በማስጎብኘት ሥራ ላይ ህጋዊ ፈቃድ አውጥተው የሚንቀሳቀሱም ሶስት የአስጎብኚ ማኅበራት የአካባቢውን የቱሪስት መዳረሻዎችን እንዳናስጎበኝ ተከልክለናል ሲሉ ለደቡብ ቴሌቪዥን ቅሬታቸውን አሰምተዋል መዳረሻዎቻችንን እንዳናስጎበኝ እንዳናሳይ ገለጻዎች እንዳናደርግ የምናውቀውን እውቀት አፍነን ቁጭ እናድርግ በሚል እኛ ተታፈነና ተጨቁነን ያለነው እስካሁን እየገለጽን አይደለም ነው። ይህንን ነገር ሁሉ መናገር ሁሉ እስካቀጥን ድረስ ኢቨን ልጆች ይዘን እያስተዳደር ነው የነበርንበት እኛ ስላለን ነው እኛ ሰርተን ስለመጣ ነው የፓርክ የኖረው ፓርክ ደግሞ ካላአካባቢ ለተሰጠ ጠቃሚነት ውጭ ምንም ፓርክ ሊሆን አይገባም ወጣቶቹም አያይዘው ያደራጃቸው የመንግስት አካል ከሚመለከታቸው አካላት ጋር በመቀናጀት በማስጎብኘት ስራው ላይ ያሉ ችግሮችን በመነጋገር ሊፈታልን ይገባልን ብለዋል ለምንድን ነው ይህን ሁሉ ነገር አስተካክሎ የጋሞ ዞን ባልና ቱሪዝም አብረው ከፓርኩ ጋር ከዞኑ ጋር ተነጋግረው ተቀናጅተው ለምንድነው እኛን ወደ ስራው ስቴፕ ከተማዋ የሚገኙ ግዙፍ ሆቴሎች እንግዶቻቸውን ካላስጎብኚ ወደ መስቦች እንዲንቀሳቀሱ በማድረግ ከዘርፉ ተገቢውን ጥቅም እንዳያገኙ እያደረጉ እንዳለ ወጣቶቹ አውስተዋል አሁን ለምንድ የተደረገ ያለው እኚ የሆቴል ሪሰፕሽኖች ወይም ማናጀሮች ጋይድ ያስፈልግም ቅርብ ነው ምንም ነገር የምታዩት ነገር የለም እያሉ እንግዳው ጋይድ እንደፈልግ ያደርጓል ያሉት ምንድነው እንግዳው እዚህ አራት ሺ አምስት ብር አልጋ የከፈለ ያደረ አርመት ወራ መክፈል ምንም አለ እኛ የተደራጀ ነው ያው እስፓልት ወይም ቤት አለ ምናስጎበኘ ምናስጎበኘው ያለን ሀብት ነው እኛ ደግሞ የሀብቱ ባለቤቶች ነን ተጠቃሚዎች መሆን አለብን የጋሞ ዞን ባህል ቱሪዝም እና ስፖርት መምሪያ ኃላፊ አቶ አብርሃም አርጋ በበክሏቸው የአካባቢውን መስብ ለመጎብኘት የሚመጣ እንግዳ አስጎብኚ እንደሚፈልግ ሲረጋገጥ ብቻ መስራት እንደሚችሉ ና በማስገደድ የሚሰራ ስራ እንዳይኖር አድርገናልን ብለዋል ነሻል ብሔራዊ ፓርክ በስምምነት እንግዳው ለኔ አካባቢ ያስጎብኝ ያስፈልገኛል ካለ በፍቃደኝነት ነው አገልግሎት መስጠት ያለባቸው የሚል ስታንድ አለ እና ከዛ ውጪ መዳረሻዎች አካባቢ መሄጃ መንገድ ላይ እንግዳውን በማስገደድ የሚያደርጉት ነገር እንዳይኖር ነው በከተማዋ የሚገኙ የመስም መዳረሻዎችን ለመጎብኘት እየመጣ ማንኛውም አካል ሳይከፍል እንዳይገባ እየተደረገ መሆኑ ተገቢነት የሌለውና የአሰራር ጥሰት መሆኑንም ኃላፊው ጠቁመዋል የአርባ ምንጭ ነጭ ሳር ብሔራዊ ፓርክ ስራ አስኪያጅ አቶ ሽመልስ ዘነበ በበኩላቸው ወደ ፓርኩ ለጉብኝት የሚመጡ እንግዶች በአስጎብኚ ማበራት የክፍያ አገልግሎት ላይ ከፍተኛ ቅሬታ እየተነሳ መሆኑን ጠቅሰው ችግሩ እንዲፈታ ጥረት እየተደረገ እንዳለ ማውስተዋል እንግዲህ እንደሚታወቀው በዚህ ዓመተ ምት በ213 ወደዚህ ነጭ ጎብኝ የለንም ቱሪስት የምንለው የለም በተለያየ አጋጣሚ አ ምንጭ የሚመጣ አ ምንጭ ከተማ ላይ የሚኖርና ለስብሰባ የሚመጣ አካል ነው አ እየጎበኝ ያለውና የተቀመጠው ሂሳብ የተጋነነ እንደሆነ እና መክፈል እንደማይፈልጉ ብዙ ቅሬታ መቅረብ ጀመረ ከዛ ጋር ተያይዞ ሂሳብ የቀረበው ሂሳብ ፌር እንዳልሆነ ና አበሻን የማይመጥን እንደሆነ ከተለያዩ እንግዶች ስለቀረበልን ከአንድም ሁለት ሶስት ጊዜ እንግዶቹ ራሳቸው ከዚሁ ከእነሱ ጋር ግጭት በመፍጠር እስከ ፖሊስ ድረስ ይሄዱበት አጋጣሚ አለ ከዛም በዘለለ እኛም ጋር ተግባብቶ ለመስራት ትንሽ አዳጋሽ ስለሆነ ተማሪዎችን ጭምር ሳይቀር ሂሳብ ክፈሉ ያንክ አልከፈላችሁ አትገቡም የሚል ነገር መደረጉ ተገቢ አይደለም